የምትገኙ ታሪስ አዲስ ነው። እስከ ለሊት 7 ሰዓት ድረስ አለን። ስለ የኛዎች ምናወራበት ሰዓት ላይ ደርሰናል። የኛ ምናቃቸው አምስቱ ሴቶች እንግዲህ በሌላ ሊቀየሩ ነው እና እንደዛ ነገር እየተባለ ነው። በደንብ ጥያቄውን እንዲመልሱልን ወደ የኛዎች ማኔጀር ወደ ወይዘሮ ሰሎሜ ታደሰ ጋር ደውያለሁ። መስመር ላይ አለች ሰሎሜ። ሄሎ ሄሎ። ጤና ይስጥልን ሰሎሜ፣ እንዴት አመሸሽ? ደህና ስትልኝ ጸገነት፣ ደህና ምሽ። እግዚአብሔር ይመስገን ሰላም ነኛለሁኝ። ስለ የኛዎች ያው እንግዲህ አምስቱ ሴቶች ሊቀየሩ ነው። እንዲያውም አንዳንዴ ፌስቡክ ላይ ያው የተለያየ ነገር ነው የሚባለው፣ የኛዎች ሊፈርስ ነው ሁሉ አንብቤ ያለው እና ያንን ለማወቅ ነው የደወልኩት። ግን እንደው መጀመሪያ እስኪ ከበጀቱ ጉዳይ ላንሳ ብዬ ነው። እሺ። ከእንግሊዝ መንግስት ጋር የአለመግባባት ነገር ነበረ። እሱ ነገር በምን ተፈታ? አለመግባባት አይደለም ጸገነ፣ እንግሊዝ ሀገር ውስጥ ኢንተርናል ፖለቲክስ አለ፣ ውስጣዊ ፖለቲካ አለ። የቀኞች አሉ፣ ግራዎች አሉ። በራሳቸው የውስጥ ፖለቲካ ማለት ነው። ቀኞቹ የሚያቀነቅኑት በአጠቃላይ እርዳታ አለመስጠት የሚለውን ነው። እኛ ሀገራችን የሁሉ ችግር እየተፈጠረ ማንኛውንም እርዳታ ማለት ነው እርዳታ አለመስጠት፣ ሬፊጂ አለመቀበል። በተለይ አሁን ደግሞ ኤክስትሪሚስቶች በነግቱበት አውሮፓ ይሄ ዋናው አርዕስት ሆኗል። እንደምታውቁ ከዚህ ጋር በተያያዘ ነው የኛ ፈንድ የተቋረጠው። አሁን ታዲያ ከየት ነው የምታመጡት ማለት ነው? ገርል ኤፌክት የሚባል ቢሮ አለ። በፊቱንም ይሄ ነገር ፓርትነርሽፕ ነው በናይኪ ፋውንዴሽን እና በዲፊድ መካከል። ባለቤትነቱ የናይኪ ፋውንዴሽን ሆኖ ማለት ነው። ናይኪ ፋውንዴሽን ደግሞ ገርል ኤፌክት የሚባል ቢሮ አለ። እነሱ ደግሞ ፕራይቬት ዶነርስ አሏቸው፣ ግለሰቦች ማለት ነው። አሁን በሱ ነው የሚቀጥለው። ተስፋው ግን ልንገርሽ፣ ዋናው ተስፋ ግን መሆን ያለበት ኢትዮጵያውያን ቢዝነሶች ፈንድ እንዲያደርጉት አቅጣጫውም ወደዛ። እንደዛ ቢሆን ስለ ፋንድም ሁል ቀን አናወራም። አሁን ላይ ያው እስካሁን የነበሩት የኛዎች ሁላችንም የምናውቃቸው አሉና እነሱ ሊቀየሩ ነው። ለምንስ ነው የሚቀየሩት? እኔ ቃሉ ራሱ መቀየር የሚባል ኢትዮጵያ ውስጥ ሰው ሁሉ የሚወደው ቃል እና አልወደውም። እንዴት እናድርገው? ቀጣይነት ኮንቲኒቲ የሚባል ነገር አለ። ስልጣንም ቢኖርሽ ተቀየረ ነው የሚባለው፣ ቀጠለ አይባልም። ምንም ነገር ቀጠለ አይባልም። ሀገር ወይ ወረደ ምናምን ወጣ ተቋረጠ፣ ይሄ ግን ኮንቲኒቲ ነው፣ መቀጠል ነው። ገባሽ? በሌሎች ልጆች ፕሮጀክቱ ይቀጥላል። ኤግዛክትሊ። ፕሮጀክቱ አይደለም ዋናው ነገር፣ የእኛ ነው፣ የእኛ እሴት ነው፣ ቫሊዩ ነው፣ ሀሳብ ነው። ገባሽ? አቀባሌ እንደውም በሰው ዙሪያ ካጠነጠነ ነው አንድ ነገር የሚሞተው። ታውቂያለሽ፣ እንደ ሀሳብ ይቀጥላል። ኦፍኮርስ ቴክኒካሊ ደግሞ ስንነጋገር ማለት ነው ልጆቻችን አድገዋል፣ የበፊቶቹ ማለት ነው። ልጆቹ አድገዋል ማለት እና አሁን ደግሞ በሌሎች ልጆች ገባሽ አባባል ይቀጥላል የኛ። ያ ማለት ግን የበፊቶቹ የሉበትም ማለት አለሽ። በተለያየ ካፓሲቲ እና በተለያየ ሁኔታ ፊቸር ያደርጋል፣ የራሳቸው ሮል ይኖራቸዋል። ኦ በደንብ አዲስ የሚመጡት የኛዎችን ያው አሁን የሚሰራውን ስራ የሚሰሩትን አዲሶቹ ልጆች በምን መስፈርት ነው የሚመረጡት? ኦዲሽን እየተደረገ አሁንም አለ፣ ቅዳሜና እሁድ በፖስተር በሬዲዮ በሁሉ ነገር አድቨርታይዝ ተደርጓል። በዚሁም አጋጣሚ እኔ መጥቼ የእኛ ነኝ እኔም የእኛ ነኝ የምትል ካለች ነገም አለ ኦዲሽን፣ እንደገና ክፍት ነው። የመጨረሻ ጥያቄ ሰሎሜ፣ አሁን የኛዎች ያው ሲታሰብ ስራው መጀመሪያ ተጀምሮ እስካሁን ድረስ ያለው ስራ ሲታሰብ የሆነ ጎል አለው አይደለ? አለ። ያ ስራ ምን ያህል ተሰርቷል እንደው ብለን ማሰብ እንችላለን? ያ ይኸውልሽ፣ ዋናው ጎሉ ምን እንደነበረ ልንገርሽ። ቲን ብራንድ መፍጠር። ገባሽ? አባሌ ሴት ልጆች አይደንቲፋይ ሊያረጉበት የሚችሉ እንደዚሁም ወንድ ልጆች አንድ ብራንድ መፍጠር ነው። ፕሮጀክት ሲባል የምጠላው ለዚህ ነው። የእኛ ኢዘ ብራንድ ያን ፈጥረናል ወይ ብለሽ ከጠየቅሽኝ በደንብ አድርገን ፈጥረ ስለፈጠርንም ነው ወሬውን ሰምተሽ የምጠይቅ። የእኛ የሚባል ነገር ብራንድ ተፈጥሯል ኢትዮጵያ ውስጥ።
ደስ የሚልሽ ደግሞ ይሄ ተስ አማራ ክልል እንጀባራ አይነት ቦታ ሄጄ ለስራ ማለት ነው። እንጀባራ ውስጥ እንደነሱ የሚለብሱ ልጆች አሉ። እውነት ነው። በቃ ትልቁ ለእኔ ሳክሳስ ብዬ የማስበው እሱ ነው። አይደንቲፋይ ማለትም እኔን ይመስላል ይሄ ነገር ብለው የሚሉ ሴት ልጆች ፈጥሯል። የኛ በትልልቆቹ ጭንቅላት ብታስቢው ለእኔ ጣይቱ ዘፈን በቂ ነው። ለየት ባለ መንከዱ በዚህ አመት የአድዋ በዓል ሲከበር በየቴሌቪዥኑ ሳይ ነበር። ጣይቱን ያላዘፈነ የለ። እውነት ነው። ወጥ ጣይቱን እንኳን ስማቸውን ያስነሳ ብራንድ። እውነት ነው። ሰላም ካልሽ ጊዜ ላይ እንግዲህ በጣም አጣበሽ ነው የሰጠሽኝና አመሰግናለሁ ለማለት ነው። በጣም እኔም አመሰግናለሁ። ዘፈን እንደው መጨረሻ ላይ ልጠይቅሽ ሰላም የማንገልሽ ያው ጣይቱ። እሺ አርግሽ። የሞታድን ጦታዲያ ሳድስን ነው ስለኛዎች ቀደም ሲል ተገናኝ ያቀረበችውን አዲስ ወሬ ነበር ያደምጣችሁት። ምናልባት ለኛ ለአምስቱ ለሚተኩት እኔ እኮ ብቁ ነኝ ብላችሁ የምታስቡ ካላችሁ በቀጣዩ ስልክ መደወል ይችላላችሁ እያልሽ ነው። አዎ እንግዲህ በ0929005757 0929005757 እኛ የምናውቃቸው የኛዎች እንግዲህ አሁን የነሱ ሲዝን አልቆ በሌላ ሊተኩ ነው። ግን እነሱም ደግሞ የራሳቸው ስራ ይኖራቸዋል። ቅድም የዘሮ ሰሎሜ እንደነገረችን እና እኔ የኛዎችን እንግዲህ አንዷን ወክላለሁ ማለት የሚፈልጉ በጣም ብዙ ሴቶች ሊኖሩ ይችላሉ። 0929005757 ግን አንዷል ብለሽ ብትወኪ ጸጊ የኛዎች እናት ሆነሽ ዘፈን ሆና ችግሩ ተማቸቅ አቤት ዘፈን ዘፈን ሆና ድምፅ ያስቸግረኛል። እያስተካከልሽ ነው ድምፅሽ? ክፍያው ዘፈን ያረግሻል። ድምፅ ያስቸግረኛል። ክፍያው ዘፈን ያረግሻል። ስለዚህ ሞክር እስኪ። ውስጥ ሽሆነ ተሰጦ ይኖራል አይታወቅም። በዚህ ስልክ ደውዬ መረጃውን አግኝቼ እዛው ሞክራለሁ እንጂ እናንተ ጋር አልሞክርም። እዛው ትሞክሪ ግን ጥሩ ነሽ። ከዚህ ብታሳይ